Thank you.
መልአክ ያሰማችሁ ወላችሁ ቀርብ ብሏችኋል ማለት ነው። ዝማሬ መልአክ ያሰማልን በሉ። አሜን። ዝማሬ መልአክ ያሰማልን። ደስ አላላችሁ? እስቲ እንደዘምር የፈቀደልን አምላክ አመስግኑ በጭብጨባ በለንታ። የሚገርመው ሴቶቹ ብቻ ናቸው እልል ማለት የሚችሉት፣ ማጨብጨብ የሚችሉት። እስቲ ሴቶቹ ዝም በሉ፣ ምንም እንዳትናገሩ፣ እንዳታጨበጭቡ፣ እልልም እንዳትሉ። ወንዶቹ ግን ደስ ካላችሁ እስቲ በደንብ አድርጋችሁ አጨብጭባችሁ አመስግኗቸው። እልልታም የሚችል ወንድ አለ፣ ግን አውቆ ነው ፈንድ የሚሉት ማለት ነው። ይሁን፣ ችግር የለም። እግዚአብሔር ይመስገን። ሲዘምሩ ሰምተናቸዋል። የዘመሩት ደግሞ ዝማሬ መጀመሪያ ላይ ስላሴን አመስግኑ አይደለ? የምድር ፍጥረታት ዘምሩ፣ ምን በሉ? እልል በሉ። ስላሴ የፈጠረን መሆኑን አውቀን እንድንዘምር፣ የስላሴ ፍጥረት ስለሆንን እንዘምር እናመስግን ነው። የሰው ልጅ ደግሞ የተፈጠረው ለምስጋና ስለሆነ ማለት ነው። ሁሉም ሰው ማመስገን ይችላል። አንደበት ያለ ሁሉ አፉ የሚናገርለት ሁሉ እግዚአብሔር ይመስገን ማለት ይችላል። ስለዚህ ጨልሞ ነበረ፣ ተኝተን ደግሞ ተነሳ፣ ብርሃንን አሳየን። ብርሃንን ስላሳየን እግዚአብሔር ምን ይበል እንላለን? ይመስገን። እግዚአብሔር ምን ይበል? እስቲ ጮክ ብላችሁ እግዚአብሔር በሉ፣ ይመስገን በሉ። አመስግኑት በጭብጨባ ደግሞ። አሁን ምንም አድርጋችሁ ሰይ ተመስገን። ጨለማው ብርሃን ስለሆነ እግዚአብሔር ይመስገን ልንለው ይገባል። ስለዚህ የምድር ፍጥረታት አመስግኑ ተብለናልና እኛ ደግሞ የተፈጠርነው ለምስጋና ነው። እኛ ሁላችን እዚህ ውስጥ ያለን ሁላችንም አመስጋኞች ነን። ምንድነን? በሉ እስቲ አመስጋኞች በሉ። ምንድነን? አመስጋኞች ነን። ስለዚህ ስለምንበላው፣ ስለምንጠጣው፣ ስለምንኖረው ኑሮ ሁላ እግዚአብሔር ይመስገን ልንል ይገባል። እየሰማችሁ ነው አይደለ? እግዚአብሔር ይመስገን። ቢያመንም ማን ይመስገን? አቤት። ሀብታም ሆነን ብር ቢኖረንም ማን ይመስገን? ገንዘብ ሳይኖረን ደግሞ ጤነኞች ብንሆንም ማን ይመስገን? አመስግኑት በጭብጨባ በደንብ አድርጋችሁ እግዚአብሔር ይመስገን። ስለ ሁሉ ነገር እግዚአብሔር ይመስገን ማለት አለብንና እግዚአብሔር ይመስገን። አሁን እህት ወንድሞቻችን ዘምረውልናል። ሁልጊዜ እንግዲህ በየወሩ እዚህ ቤት በሰባት ሁልጊዜ ማን ይመሰገናል? እግዚአብሔር ይመሰገናል ማለት ነው። ስላሴ እያለን እየጠራን የዓለም የምድር ፈጣሪ የሆነውን ጌታችንን በሰባት በሰባት ሁልጊዜ እግዚአብሔር የሚፈቅድልን እዚህ ቦታ ላይ ከእናንተ ጋር እየዘመረን እየተማማረን ዕለቱን እናሳልፋለን ማለት ነው። አሁን እህት ወንድሞቻችን ዘምረዋል። ከዛ ደግሞ መምህር አሉ፣ እሳቸው ያስተምሩናል። ከዛ ደግሞ ምሳ ተዘጋጅቷል። ምሳችንን በልተን ደግሞ እግዚአብሔር ምን ይበል እንላለን? ይመስገን እንላለን ማለት ነው። ከበላንም በኋላ ማን ይመስገን? አሁንስ ማን ይመስገን? አመስግኑ ታዲያ በጭብጨባ ባርጋል። እግዚአብሔር ይመስገን እያለን እንውላለን ማለት ነው። እንግዲህ እግዚአብሔር ይባርከናል፣ እግዚአብሔር ያስተምረናል፣ እግዚአብሔር ያጽናናናል። እግዚአብሔር ደግሞ ጎዶሎ ነገራችንን ሁላ ይሞላልናል ስንሰማው። ስለዚህ በዚህ ቤት ዛሬ እንዲህ ቁጭ ብለን የምንማረው የምንዘምረው እግዚአብሔር እንዲያጽናናን፣ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲያበረታን፣ እግዚአብሔር ጉልበት እንዲሆነን ነው እና ይህንን ለማድረግ ነው በዚህ ቦታ የተገኘ ነው። ስለዚህ ብዙ ብዙ እንግዶችም ከዚህ በኋላ እየመጡ በዚህ ቦታ ላይ እንዲህ አገልግሎት ይሰጣል ማለት ነው። ከእግዚአብሔር ቀጥሎ በእውነት እዚህ ቤት ሁላችሁ የምትወዱት እናንተ ብቻ ሳይሆን እኛም የምንወደው ወንድማችን ማን ነው? ቢኒያም ነው አይደል? ትወዱት አላቸው አትወዱትም? እስቲ አመስግን ወደም አድርገው። የሁላችንም ወንድም ነው፣ የሁላችንም አባት ነው፣ የሁሉም ሰው መካሪ ነው እና ወንድማችን ቢኒያም እንግዲህ ከእሱ ጋር ሆነን ደግሞ እኛ እሱን በርታ እያለን እናንተንም ደግሞ በርቱ እያለን በእግዚአብሔር ቃል እንቆያለን ማለት ነው። እድሜያችንን እግዚአብሔር አምላክ ይባርክልን። አሁን ቀጥታ የምንሄደው ወደ እግዚአብሔር ቃል ነው። የእግዚአብሔርን ቃል እንማራለን። በቤተ ክርስቲያናችን ትልቅ አባት ናቸው ከእኛ ጋር ያሉት። ይህንን ጉባኤ ከእኛ ጋር ሆነው ደግሞ እናንተን ለማስተማር በመስቀላቸው ለመባረክ ከእኛ ጋር ተገኝተዋል። ኑ ስንላቸው ደስተኛ ነኝ ብለው ፈጥኖ ነው የመጡት፣ የእናንተ ፍቅር አስገድዷቸው። ስለዚህ ከእሳቸው ጋር ደግሞ ለጥቂት ደቂቃ እግዚአብሔር የሚያስተምረንን እግዚአብሔር የሚመክረንን እንሰማና ዝማሬ ዘምረን በደንብ አድርገን ከዛ
ወደ ተዘጋጀው የምሳ መርሃ ግብር እንሄዳለን ማለት ነው።